ክብራትና ክብራን የቻናላችን ተከታታዮች በሙሉ ዛሬ ቀኑ ሰኔ 14 2012 ዓመተ ምህረት ነው። እንደሚታወቀው የጠፈር ተመራማሪዎችና የኢትዮጵያ ስፔስ ሳይንስ ኢንስቲትዩት እንደገለጸው ዛሬ ከጠዋቱ 1 ሰዓት አካባቢ ጀምሮ ይህም በኢትዮጵያና አካባቢዋ የሚታዩ የጨረቃ ግርዶሽ እንደሚታይ አሳውቆ ነበር። በመሆኑም ይህ የጨረቃ ግርዶሽ ዛሬ ተከስቶ ነበር። በተለይም በአዲስ አበባና አካባቢዋ በከፊል የጨረቃ ግርዶሽ የሚታይ የነበረ ቢሆንም በላሊበላና ምዕራብ ኢትዮጵያ አካባቢዎች የታየው የጨረቃ ግርዶሽ እጅጉን ጨለማ የነበረ መሆኑን መረጃዎች ያሳያሉ። ሆኖም እንዴት የላሊበላ አካባቢ ሊጨልምና የአዲስ አበባ ደግሞ በከፊል ብቻ የሌሎቹ አካባቢዎች ደግሞ የጨረቃ ግርዶሽ ጭራሹን አለመኖራቸውን አለመታየትን ልዩነታቸውንም በዚህ ዝግጅታችን እናስቃኛችኋለን። በመሆኑም ከስርጭታችን ማብቂያ ድረስ አብራችሁን እንድትሆኑ ስንል የምንጋብዛችሁ የድርጅቱ ፕሮግራም አዘጋጆች ነን። ስለምትከታተሉና ስለምታደምጡን ቀድመን እናመሰግናለን። ስለዚህ በዚህ ቪዲዮ የምንማረው ወይም የማሳያችሁ ነገር ቢኖር የጨረቃ ግርዶሽ እንዴት ሊከሰት ይችላል፣ እንዴትስ የላሊበላ አካባቢ ብቻ ሊጨልም ቻለ፣ እንዴትስ የአዲስ አበባ አካባቢ ደግሞ በከፊል ሊሆን ቻለ የሚለውን ትንታኔና ምክንያት ሙሉ ለሙሉ በዚህ ቪዲዮ ለማስረዳት እንሞክራለን። በተጨባጭ የጨረቃ ግርዶሽ የሚከሰተው ጨረቃ በምድርና በፀሐይ መካከል እኩል ትይዩ በምትሆንበት ሰዓትና የፀሐይ ብርሃንን ወደ ምድር የሚያርፈውን የፀሐይ ብርሃን ስትጋርድ ብቻ ነው። ይህ ደግሞ የሚከሰተው በየወሩ ምድርን ጨረቃ ምድርን በምትዞርበት ወቅታቶች ነው። ነገር ግን ለምን በየወሩ የጨረቃ ግርዶሽን አላየንም የሚለውም ሌላ ጥያቄ ያስነሳል። ሆኖም ሙሉውን መረጃ ከፈለጋችሁ ከቪዲዮ መጨረሻ ድረስ ተከታተላችሁ እንድታዩ እንጋብዛችኋለን። በዚህ ጨረቃ ምድርን በ27 ቀን ወይም በ28 ቀን ወይም በወር በዛብዮ ላይ ምድርን በሚዞርበት ወቅት 8 ወቅታቶች አሉ። ይህም ከሙሉ ጨረቃ እስከ አዲስ ጨረቃ በሚል ተዘርዝረዋል። ሳይንቲስቶች ወይም የጠፈር ምርምር ተመራማሪዎች ብዙ ስሞች አውጥተውላቸዋል። የነዚህን ፌዞች ወይንም ጨረቃ ምድርን በወር ውስጥ የምትዞርባቸው በዛብዮዋ ላይ በምትዞርባቸው ወቅታቶች ያሏት ወቅትና ገጽታዎችን በማየት ይጠቅሱላቸዋል። ይህም ፉል ሙን፣ ዋክስ ጊቨስ፣ ፈርስት ኳርተር፣ ዋክሲንግ ክሬሰንት፣ ኒው ሙን፣ ዋኒንግ ክሬሰንት፣ ሰርድ ኳርተር እንዲሁም ዋኒንግ ጊቨስ በሚል በግማሽ በከፊል በሙሉ እንዲሁም ምንም አይነት የጨረቃ ነጸብራቅ ብርሃን የሌለበትን ወቅታቶች በመለያየት በስምንት ከፍሉ በወር ውስጥ ያላትን በዛቢያዋ ላይ በምዞርበት ሰዓት በወር ውስጥ ያላትን ምልከታና እይታ ይገልጿታል። ከነዚህ ስምንት ወቅታቶች አንድ ወቅት አለች። እችን አዲስ ጨረቃ ወይም ምንም አይነት የጨረቃ ነጸብራቅ ወደ ምድር የማይታይበት ወቅት ማለት ነው። ይህ ማለት አዲስ ጨረቃ መፈጠር የሚጀምርበት ወቅት ማለት ነው። አዲስ ጨረቃ የምናየው በወር አንድ ጊዜ ብቻ ነው። ይህም የሚፈጠረው ሙሉ እንደሚታወቀው ጨረቃ የፀሐይን ብርሃን በመውሰድ ነው ወደ ምድር የምታንጸባርቀው። በዚህም ምክንያት ጨረቃ የምታንጸባርቀው ብርሃን ሙሉ ለሙሉ ተከልላ ስለምናያት ወደ ምድር ዛቢያው ላይ ያለው በሙሉ ጨለማ፣ አካሏ ጨለማ ይሆናል ማለት ነው። ሌላው የጨረቃ ግርዶሽ አይነቶችን ማወቅ መሰረታዊና አስፈላጊ ነው። የጨረቃ ግርዶሽ አይነቶች ሶስት ሲሆኑ ቶታል አጠቃላይ፣ ፓርሻል በከፊል እንዲሁም አኑላር የምንለው አለ። የቀለበት ግርዶሽ አይነት ማለት ነው። ቶታል ወይንም አጠቃላይ የፀሐይ ግርዶሽ የሚከሰተው ሙሉ ለሙሉ ጨረቃ ፀሐይን በምትጋርድበት ወቅት ነው። ይህም ቢሆን ሙሉ ለሙሉ የጨረቃ ግርዶሽ በምድር ላይ የሚታየው በተወሰኑና ውስን በሆኑ አካባቢዎች ብቻ ነው። ለምን ቢባል የጨረቃ ግዝፈትና የፀሐይ ግዝፈት እንዲሁም ከምድር ያላቸው ርቀት ጨረቃ ከምድር ያላት ርቀት፣ ፀሐይ ከምድር ያላት ርቀት ይወሰናል ማለት ነው። ፓርሻል ወይም ከፊል የጨረቃ ግርዶሽ የሚከሰተው ጨረቃ ፀሐይን በተወሰኑ ክፍላቶች ብቻ በምትጋርድበት ወቅት ነው። በዚህ ጊዜ ጨረቃ፣ ምድር እንዲሁም ፀሐይ በቀጥታ መስመር ላይ አይገናኙም ማለት ነው። ይህም ጨረቃ ወይ በታች ወይ በላይ በኩል ያለውን የፀሐይ ክፍል ብቻ በመጋረድ ግማሽ አካሏን ካልሆኖ ብቻ ይታየናል ማለት ነው። ሶስተኛውና የመጨረሻው የጨረቃ ግርዶሽ የሚከሰተው ጨረቃ አነስ ብላ በፀሐይና በምድር መካከል
ሙሉ ለሙሉ በመጋረድ በመትሞክርበት ወቅት ነው። ይህም ጨረቃ አነስ ብላ የምትታይበት ዋነኛ ምክንያት ከምድር ያላት ርቀት በሚጨምርበት ወቅት ነው። ለነገሩ ጨረቃ ከፀሐይ 400 እጥፍ ጊዜ ያነሰች ብትሆንም ወይንም ደግሞ ፀሐይ ከጨረቃ 400 እጥፍ ጊዜ ትተልቃለች። በዚህም ምክንያት ጨረቃ ከምድር ያላት ርቀት በሰፋና በጠበበ ወይንም በቀረበና በራቀ ወቅት ሊኖራት የሚችለው ለኛ እይታ ሊኖራት የሚችለው ትልቅነትና ትንሽነት ይወሰናል ማለት ነው። በዚህም ምክንያት አኑላር ወይንም የቀለበት ጨረቃ ግርዶሽ የሚከሰተው ጨረቃ ከምድር ራቅ ብላ ለፀሐይ በተወሰነ መልኩ ቀረብ ብላ ስትታይ ነው። በዚህም ሙሉ ለሙሉ ጨረቃ ፀሐይን በምትሸፍንበት ወቅት በዛብዋ ላይ ወይንም በዙሪያዋ ቀለበት መሰል የፀሐይ ብርሃን በደንብ ይታያል ማለት ነው። በአጠቃላይ የጨረቃ ግርዶሽና በአኑላር የቀለበት ጨረቃ ግርዶሽ ልዩነታቸው ምንድነው ብላችሁ ልትጠይቁ ትችላላችሁ። ልዩነቱ እንደሚከተለው ነው። ቶታል ወይንም አጠቃላይ የጨረቃ ግርዶሽ ሙሉ ለሙሉ ፀሐይን የሚጋርድ ሲሆን አኑላር ወይንም የቀለበት ጨረቃ ግርዶሽ ከጨረቃዋ አነስ ብላ በመታየት በተወሰኑ መልኮች ብቻ ሙሉ ለሙሉ የፀሐይን ብርሃን በመጋረድ በዛብዋ ላይ የቀለበት ቅርጽ ብርሃን ታሳያለች ማለት ነው። ይሁን እንጂ በዚህ የቀለበት ጨረቃ ግርዶሽ ጨረቃ ሙሉ ለሙሉ ፀሐይን አትጋርድም ማለት ነው። በዚህም የተነሳ ብርሃኑ የተሟላ የብርሃን ቀለበት ይታየናል ማለት ነው። በ2012 ሰኔ 14 በዛሬው ዕለት የሚከሰተው የጨረቃ ግርዶሽም የዚሁ የቀለበት ወይንም አኑላር ጨረቃ ግርዶሽ ነው ማለት ነው። በኢትዮጵያና አካባቢው የሚከሰተው የጨረቃ ግርዶሽ ይህም ማለት ዛሬ ጨረቃ ሙሉ ለሙሉ ፀሐይን አትጋርድም ማለት ነው። ነገር ግን በተወሰኑ አካባቢዎች ደማቅ የሆነ የብርሃን ቀለበት የሚታይ ሲሆን በከፊል አካባቢዎች ደግሞ ከፊል የጨረቃ ግርዶሽ ይታያል። ሌላኛው ጥያቄ ደግሞ ሊሆን የሚችለው ለምን የተለያየ አይነት የጨረቃ ግርዶሾች ተከሰቱ የሚለው ነው። አሊያም ለምን በየወሩ የጨረቃ ግርዶሽ አልታየንም? ይህም የሚሆንበት ዋነኛው ምክንያት ጨረቃ ምድርን በምትዞርበት ወቅት የራሷ የሆነ ዛቢያ አላት። ይህ ዛቢያ ሙሉ ለሙሉ ክብ ሳይሆን ኦቫል ሼፕ ወይም ኤሊፕቲካል ኦርቢት ወይም ሞላላ ዛቢያ ነው ያላት ምድርን በምትዞርበት ወቅት ማለት ነው። ይህ ማለት በተወሰኑ ወቅት ለምድር ትቀርባለች፣ በተወሰነ መልኩ ደግሞ ለምድር ከምድር ትርቃለች ማለት ነው። መራቋና መቅረቧ ብቻ ሳይሆን ከፍና ዝቅን በማለት ሁሌ በየወሩ የጨረቃ ግርዶሽ እንዳናይ ይሆናል ማለት ነው። በዚህም ወቅት ጨረቃ ወደ ምድር በምትቀርብበት ሰዓት ሳይንሳዊ አጠራሩ ፔሪጂ የሚባል ሲሆን ጨረቃ ከምድር ራቅ ብላ በምትገኝበት ወቅት ደግሞ ሳይንሳዊ አጠራሩ አፖጂ ብለን እንጠራዋለን ማለት ነው። ዛቢያውን ኤሊፕቲካል ወይንም ሞላላ ቅርጽ ኖሮ ከፍና ዝቅ እያለ በወር ውስጥ ምድርን ትዞራለች ማለት ነው። አንዳንድ ጊዜ ጨረቃ ምድር ጨረቃን ትሸፍናለች ማለት ነው። ቅድም ልጠቅስላችሁ እንደሞከርኩ ዛሬ በኢትዮጵያና አካባቢዋ የሚከሰተው የጨረቃ ግርዶሽ አኑላር ወይም የቀለበት የጨረቃ ግርዶሽ ነው። እንደተባለው ሳይንሳዊ አጠራሩ አፖጂ በሚባልበት ጨረቃ ከምድር ያላት ርቀት አፖጂ በሚባልበት ቦታ ነው ያለችው። ይህም እጅጉኑ ከምድር ራቅ ብላ የምትገኝበት የዛቢያ ነጥብ ሲሆን በዚህም ምክንያት ጨረቃ ሙሉ ለሙሉ ፀሐይን መሸፈን በሚያቀታት ወቅት በዛቢያዋ ላይ ወይም በጨረቋ ዙሪያ የቀለበት ቅርጽ ብርሃን ይታየናል ማለት ነው። በዚህም ምክንያት ጨረቃ በምድር እና በፀሐይ መካከል በምትሆንበት ወቅት ሁለት አይነት የጥላ ወይም ሻዶ ይኖራታል። እጅጉኑ በጣም ጨለማና የተወሰነ አካባቢን ብቻ የሚሄድ ከበብ ብሎ አነስ ያለ እንዲሁም ሰፋ ብሎ ያልደመቀ ወይም የፈዘዘ የጨለማ ወይም የግርዶሽ አይነቶች አሉ ማለት ነው። እነዚህ ግርዶሽ የሚፈጠሩት ፀሐይ እና ምድር መካከል ጨረቃ በምትኖርበት ሰዓት የጨረቃውን ስፋት ያህል የተወሰነ ጥላ ይኖራል። በዛ በጥላ መሀል ለመሀል ደግሞ በግራም በቀኝም የጥላው መጠን እየሰፋ በመጣ ቁጥር መሀል ለመሀል ላይ ያለው የጨረቃ ነጥብ እጅጉን ጨለማ ሆኖ ይታያል ማለት ነው። ይህም የጨረቃው ግርዶሽ በጣም ጨለማ የሚሆንበት አካባቢ ሳይንሳዊ አጠራሩ አምብራ ተብሎ ይጠራል። ፋና ደብዘዝ ያለው የጥላ ወይም የጨለማ ቦታ ደግሞ ፔናምብራ የሚል ሳይንሳዊ መጠሪያ ያለው። በዚህም ቶታል ኢክሊፕስ ወይም ሙሉ ለሙሉ ጨለማ የሚሆንበት አካባቢ አምብራ ተብላ የምትጠራው የጨለማ ነጥብ በምትጓዝበትና በምትሄድበት ወቅት ፓዝ ኦፍ ቶታሊቲ ተብላ ሳይንሳዊ መጠሪያ ይኖራል።